በየጊዜው በኔትፍሊክስ ከሚለቀቁ ፊልሞች መሃል ሁሉንም ለማየትም ሆነ ለመምረጥ ይከብዳል። እኛም በዚህ ቪዲዮ 10 መታየት ያለባቸው ምርጥ የኔትፍሊክስ ተከታታይ ፊልሞችን ከ10ኛ ጀምሮ እናያለን። ለዚህ ቻናል አዲስ ከሆናችሁ በየቀኑ የሚለቀቁ ሁነቶችን፣ ምርጥ ፊልሞችንና ሌሎችንም የተለያዩ አሪፍ ቪዲዮዎችን ስለሚለቀቁ እንዳያመልጣችሁ Subscribe እና የደወል ምልክቱን መጫን አትርሱ። 10ኛ Ozark. Money. That which separates the haves from the have-nots. Patience, frugality, sacrifice. የተከታታይ ድራማ በጄሰን ቤትመን ድንቅ ትወና ማርቲ የተባለ የፋይናንስ እቅድ አውጪ ሆኖ የተወነ ሲሆን ማርቲ ሜክሲኮን ድራግ ሎርድ ብራ ጠርቶ መልአክ ከሸፈበት ጊዜ በኋላ የቤተሰቦቹን ደህንነት ለማስጠበቅ ለሜክሲኮ ድራግ ሎርድ ከፍተኛ ዕዳ እንዲከፍል ይገደድና ቤተሰቦቹን ከቺካጎ ወደ ኦዛርክ የበጋው መናፈሻ በማዘዋወር በኦዛርክ ሆኖ ዕዳውን የሚከፍልበትን መንገድ ሲፈልግ ያሳያል። እስካሁን እስከ ሲዝን 3 የወጣ ሲሆን ሲዝን 4 የኦዛርክ የመጨረሻው ሲዝን እንደሚሆንና 14 ኤፒሶድ በውስጡ እንደሚይዝም ተናግረዋል። Mom, what are we doing here? Your father's laundering money for a Mexican drug cartel. Marty, where's my $5 million? Someone's going to die. ዘጠነኛ አፍተርላይፍ። አፍተርላይፍ ብዙ ታዋቂ ሰዎች የተሳተፉበት የኔትፍሊክስ ተከታታይ የብሪቲሽ ድራማ ሲሆን ቶኒ ሚስቱ ሊዛ እስከሞተችበት ጊዜ ድረስ ፍጹም ደስተኛ ህይወት ነበረው። ከዚያ አሳዛኝ ክስተት በኋላ የቀድሞ ጥሩ ሰው ተለወጠ። ቶኒ ወደደውን በማረግና በመናገር ዓለምን ለመግዛት ረጅም እድሜ ለመኖር ይመርጣል። የጎልደን ግሎብ አሸናፊ የሆነው ሪኪ ጀርቬስ እና ሌሎችም ታዋቂ ሰዎች በዚህ ተከታታይ ድራማ ተሳትፈውበታል። This is Sandy. If you could show the ropes, tell her what's what. Humanity is a plague. We're a disgusting, selfish parasite, and the world would be a better place without us. Is that the sort of thing? Cementing. Narcos Mexico. የከተይነት ያለው ተከታታይ ድራማ የሜክሲኮ ህገወጥ ያደንዛዥ እጽ አዘዋዋሪዎችን ገበሬዎችንና ከፋፋዮችን በማደራጀት ከጀመረበት ጊዜ አንስቶ የዘመናዊ ያደንዛዥ እጽ ጦርነት ይዳሰሳል። ፊሊክስ ጋላርዶ ግዛቱን ለመገንባት ህገወጥ አዘዋዋሪዎችን አንድ በማድረግ የጓዳላሃራን ራስ ይረከባል። እናም ከዚህ በፊት ናርኮስን አይታችሁ ከተመቻችሁ በእርግጠኝነት ናርኮስ ሜክሲኮንም ብታዩት ይመቻችኋል። እስካሁን ሁለት ሲዝን ብቻ ይወጣ ሲሆን ሲዝን 3 በቅርብ ይወጣል ተብሎ ይጠበቃል። You want to dismantle an empire? Divide it. ሰባተኛ The Crown. ፊልሙ ስለ ንግስት ኤልዛቤት ንግስና ዙሪያ ተነጣነ ታሪካዊ ድራማ ሲሆን ይህን ተከታታይ ድራማ ለመስራት 130 ሚሊዮን ዶላር እንደወጣበት ይነገራል። The Crown እስከ ሲዝን 3 ይወጣ ሲሆን ሲዝን 4 መቼ እንደሚወጣ አላሳወቁም። We have a new sovereign, young and a woman. ስድስተኛ Stranger Things. የአሜሪካ ሳይንስ ፊክሽን ተከታታይ ድራማ ሲሆን ታዳጊ ጓደኛማቾች ሱፐርናቹራል ኃይልና ሚስጥራዊ የመንግስት ብዝበራዎችን ያያሉ። ታዳጊ ጓደኛማቾቹ መልስ ፍለጋ ሲጀምሩ ያልተለመዱ ሚስጥሮችንም ሲፈልጉ የሚያሳይ ተከታታይ ድራማ ሲሆን እስካሁን ሲዝን 3 ወጥቷል። ሲዝን 4 እየተጠበቀ ነው። What if he never left? What if we locked him out here with us? አምስተኛ The Witcher. ጌራልድ ኦፍ ሪቪያ የተባለ አስማተኛ ዓለም ላይ የራሱን ቦታ ለማግኘት በሚጥር ሰው ዙሪያ ሲሆን እያንዳንዱ ካራክተሮችም በሚያስገርም ሁኔታ በድንቅ ትወና ተውነውታል። ፊልሙ የአሜሪካ ተከታታይ ድራማ ሲሆን አንዳንዶቻችሁ ከፊልሙ ቀድማችሁ The Witcher የሚለውን ጌም ታውቁት ይሆናል። ከፊልሙ ቀድማችሁ ጌሙን የምታውቁት ከሆነ ኮሜንት ሴክሽን ላይ አሳውቁን። So that's all life is to you. Monsters and money. It's all it needs to be. Something out there waits for you. አራተኛ The Last Kingdom. ዴኖች የእንግሊዝ ወረራ ባካሄዱበት ወቅት የሳክሰን ተተኪ የሆነውን ኡትረድን ወስደው እንደ ራሳቸው ልጅ ያሳድጉታል። ከዓመታት በኋላ ኡትረድ ወጣት እድሜ ላይ ሲሆን የኡትረድ ታማኝነት በዴኖች ይፈተናል። ፊልሙ እስካሁን ሲዝን 3 ድረስ የወጣ ሲሆን ያላለቀ ተከታታይ ድራማ ነው። You can forget all about your English life. We like you, boy. You're a son to me now. ሶስተኛ Dark. በጀርመን ከምትገኝ ትንሽዬ ከተማ ሁለት ልጆች ይጠፉና እነሱን ለመፈለግ አራት ቤተሰቦች ፍለጋቸውን ይጀምራሉ። ይህ ፊልም የሚገርምና አጓጊ ተከታታይ ድራማ ነው። አንድ ሶስት ኤፒሶድ ካያችሁ በኋላ ለምን እዚህ ዝርዝር ውስጥ እንደገባ ይገባችኋል። እናም ሲዝን 3 የመጨረሻው ሲዝን እንደሆነ ዳይሬክተሩ በኢንስታግራም ፔጁ ላይ ተናግሯል። We believe all this. That they're all doomed. We have to prevent it from ever happening. ሁለተኛ Mindhunters.
Tell me, who's the one you want more than anything? Manson. I'll get you Manson. አንድ ወንጀለኛን ለመያዝ ባለስልጣኖቹ የሚያወሯቸውን ሰዎች አስተሳሰብ ለመረዳት ወደ ሰዎች አይምሮ እንዴት እንደሚያስቡ ለመረዳት ጥረት ሲያደርጉና የተጎዱ አይምሮቻቸውን በማጥናት ገዳዩን ለመረዳትና ለመያዝ ሲሞክሩ የሚያሳይ አሪፍ ትወና የታየበት የኔትፍሊክስ ተከታታይ ድራማ ነው። What evidence is there to suspect the Klan? Son, we've got 19 dead black children. You telling me that's a coincidence? አንደኛ, Peaky Blinders. በ1919 በበርሚንግሃም የወንጀል ቡድን ዋና ኢንስፔክተር ቸስተር ካምፔል የማፊያውን ቡድን መሪ የሆነውን ቶማስ ሸልቢን ለማሰናከልና የቡድኑን እንቅስቃሴ ለማስቆም ሲሞክሩ የሚያሳይ ተከታታይ ድራማ ነው። ከካሜራው አቀራረጽ እስከ ተራ ተዋናይ ድረስ ድንቅ ብቃት የታየበት ፊልም ሲሆን እስካሁን ሲዝን 5 ድረስ ወጥቷል። ሲዝን 6 ደግሞ መች እንደሚለቀቅ ገና ይፋ አልሆነም። 3 2 1 ባንክ So Tommy Shelby, it's what you want. It's what you shall have. ቪዲዮ ከተመቻችሁ ላይክ በማድረግ አሉ የምትሏቸውን እዚህ ላይ ያዘረዘርናቸውን አሪፍ ፊልሞችን ኮሜንት ሴክሽን ላይ አሳውቁን።